ሰፊው ምህዳር ነው። አፍታ ቆይታ ወስደን ተመልሰናል። ውይይታችን አሁንም እንደቀጠለ ነው። አመሰግናለሁ። እንግዲህ ከዶክተር ፊድሳ ጋር ትንሽ አልስማማ ብዬ ማስበው ኢትዮጵያን የብሔር ስብስብ ብቻ አድርጎ መቁጠር ትክክል አይደለም ብዬ አስባለሁ። እዚህ ሀገር ውስጥ ኢትዮጵያዊ ነኝ የሚል ከየትኛውም ብሔር ጋር ራሱን የማይገናኝ ዜጋ አለ እዚህ ሀገር ውስጥ። የእሱ መብት መከበር አለበት ዜጋ እንደመሆኑ መጠን። ኢትዮጵያን እንደ ሳንቲም ነገ በብሔሮች እንደ ብሔር እንደ ሳንቲም የምንለቀው ጉዳይ አይደለም። ብሔር ብሔረሰቦቻችን የተያያዙ ናቸው። የአንዱ ብሔረሰብ በሌላው ብሔር ብሔረሰብ ምድር ላይ ይኖራል። ለዚህ በጣም ተደባልቀን የምንኖር በኢኮኖሚ በባህል የተሳሰርን ሰዎች ነን። ያን እንግዲህ ለብሔረሰቦች መብት ብቻ ማክበር በራሱ አሁን ባለው ሁኔታ ነው። በኢትዮጵያ ፖለቲካ ውስጥ ሀገራዊ ራዕይ ያላቸው ፖለቲካል ፓርቲዎች እንደ ውሻ ከየሁሉም ክልሎች ሲባረሩ እያየን ነው። ኢትዮጵያ እንደ ሀገር መቀጠል አለባት ብለው ሀገራዊ ራዕይ አንግበው ሀገራዊ ርዕዮተ ዓለም ይዘው ክልሎች በተሻለ ሁኔታ ፖሊሲ ነርፎ እየተንቀሳቀሱ ያሉ ፖለቲካል ፓርቲዎች ከእኛ ሰፈር ሂዱ፣ ይሄ የእኛ ብሔር ፖለቲካል ፓርቲዎች ብቻ ናቸው የሚወዳደሩት እየተባለ ልክ የፌዴራል ስርዓቱ የክልል ጉዳይ ብቻ ሆኖ ተደርጎ የብሔር ጉዳይ ብቻ ተደርጎ የሚቆጠርበት አሳሰብ ትክክል አይደለም። ፌዴራል መንግስቱ ነው ለየክልሎቹ ድጎማ የሚሰጠው፣ በድጎማ ነው የሚኖሩት። ነገ የአማራ ክልል ከኦሮሚያ ክልል ተለይቶ የሚኖሩበት ምንም ነገር አይኖርም። ለዚህ ስብስቡ ነው ይሄና እንደ ፒላር ሆኖ ሀገሪቷን ሲመራ የነበረው። ፌዴራል ስርዓት ደግሞ ወይም ያለንበት ስርዓት የብሔር ጉዳይ ብቻ አይደለም። እንዳልኩ ጥምረት ያላቸው አይደንቲቲ ያላቸው ሰዎች አሉ። ሀገር ደግሞ እንደ ሀገር አለን ፎር ዛት ማተ። ለዚህ ይሄ መበታተኑ ለየብቻ በየአካባቢ የሚደረገው ብሔርን ነጻ የማውጣት የብሔርን ጉዳይ ብቻ አድቮኬት የማድረግ ጉዳይ እንደ ሀገር ውድቀት ነው ይመጣው። ሌላ ነገር አለ እንግዲህ ባለፉት 210 ዓመታት ማለት ይቻላል ወደ 250 የሚጠጉ የብሔር እንቅስቃሴዎች ነበሩ ዓለም ላይ። እንግዲህ እንደ ሰክሲድ አድርገው የራሳቸው መንግስት የመሰረቱት አሁን ኢትዮጵያ ውስጥ ባለው ሁኔታ 5-6 አይበልጥም በዓለም ደረጃ። ለዚህ የብሔር እንቅስቃሴ ራሱ ብሔር ተኮር የፖለቲካ እንቅስቃሴ እና ሁለንተናዊ የፖለቲካ ምርጫ የትም አያደርሰንም እንደ ሀገር። እሱ ላይ ማስመር ፈልጋለሁ። እንግዲህ ኢትዮጵያ ውስጥ አሁን ምርጫን ሊያስደልግ የሚችሉ አስቻይ ሁኔታዎች አሉ ብለን ስንመለከት እንግዲህ ዜጎች ልክ ነው የመምረጥ መብት አላቸው በዓለም አቀፍ ህጎች በICCPR እንዲሁም በኢንተርናሽናል ኮንቬንሽኖች በተለያዩ ኮንቬንሽኖች ተደንግጓል። በኢትዮጵያ አንቀጽ 38 ላይ ተደንግጓል። ግን ያንን ማስደረግ የሚችል ነባራዊ ሁኔታ አለው ኢትዮጵያ ውስጥ ስንል በጣም ብዙ መሰራት ያለባቸው እንዳልኩ መሰራት ያለባቸው ጉዳዮች አሉ። ምርጫ ማካሄድ ከፈለግን ለህዝቡ አማራጭ ፖሊሲ ከመስጠት አንጻር ራሱ ማለት ህዝቡ የሚመርጠው ነገር የለም። ህዝቡ መምረጥ ይፈልጋሉ ኢትዮጵያ ውስጥ እሱ ሌላ ነገር ነው። በቅድመ ምርጫ ፖል አይደንቲፋይ ልናደርገው የምንችል ነው ኢትዮጵያ ውስጥ። ህዝቡ ስጋት ላይ ነው ያለው ፎዛት ማተር በራሱ በአካባቢው በተወለዱ ሰዎች እነ ለአንተ እንታገልልሃለን ለአንተ እናውቅልሃለን በሚሉ አንጃዎች ነው ታፍኖ ያለው ህዝቡ። በየትኛው ኢትዮጵያ ክልል ውስጥ ይህን እንቅስቃሴ ማየት ይቻላል? በትግራይ በአማራ በኦሮሚያ ያለውን ነገር ህዝቡ ፍላጎት አለው መምረጥ ፍላጎት አለው ብሎ መናገር አስቸጋሪ ይመስለኛል አሁን ባለው ሁኔታ። ለዚህ ታፍኖ ያለው በራሱ የአገር ልጅ በራሱ ብሔር ነጻ አውጪ በሆኑ ግንባሮች ነው። እና ይሄ አስጊ ነው። አንደኛ ለህዝቡም አይጠቅም። ነገም እንዳልኩ አሸነፉ ስልጣን ላይ ቢወጣ ነገ የዛው ሙቭመንት የዛው ሞብ ሰለባ ነው የሚሆነው። ካለው ስርዓት ማየት እንችላለን። ባለፉት 2-3 ዓመታት ወጣቱን በከባድ ሁኔታ ሞባላይዝ በማድረግ ለውጡን እናመጣለን ያሉት ሰዎች ዛሬ በወጣቱ እንቅስቃሴ ችግር ውስጥ ገብቷል። ነገም ቢሆን ይህንን ብሔርን ሞባላይዝ በማድረግ ወደ ስልጣን ሊመጣ የሚደረገው በአጭር መንገድ ማለት ነው ያለ ፖሊሲ አማራጭ ያለ ርዕዮተ ዓለም ወደ ስልጣን መምጣት የሚደረገው ጥረት መጨረሻ የዛው ሰለባ የሚሆነው ይሄው አሁን በግንባር ቀደምትነት የሚመራው ግሩፕ ነው። ለዚህ ከዚህ የሰከነ ስሜት ውስጥ መግባት አለብን፣ ከዚህ መውጣት አለብን ብዬ አስባለሁ። እና አሁን እንዳልኩ አስቻይ ሁኔታዎች የሉም። በብዛት ሴኩሪቲን በተመለከተ በየትኛውም ኢትዮጵያ ክፍል ውስጥ አሁን ባለው ሁኔታ ኢንሴኩሪቲ ሰፍኗል። የዜጎች እንቅስቃሴ ተገርቷል። እንኳን ፖለቲካ
ካምፔን ለማድረግ አይደለም ክልል የምትሄድ ለመማር ራሱ የምትሄደው ሰዎች አብዳክት የተደረጉ ሴቶቻችን ማየት ይቻል። ለዚህ እንደዚህ አይነት ጉዳይ ሰብአዊ መብት ባልተከበረበት ሀገር ውስጥ ፖለቲካ አማራጭ እያለው ንሙረጡኝ ብለህ በማትንቀሳቀስበት ሀገር ውስጥ ምርጫ መካሄድ አለበት ብሎ ማሰብ እኔ ትክክል አይመስለኝ። እንደው ባይደረግስ ምን ይመጣል? አጥር እንግዲህ ባይደረግ አማራጮች አሉ። ፎርዛት ማተር ዓለም አቀፍ ህጉ ይሄ ስቴት ኦፍ ኢመርጀንሲ ውስጥ ያለች ሀገር ምርጫ ማካሄድ አይችልም የሚል ሁኔታ አለ። ለዚህ እኔ መንግስት አላወጀም እንጂ እኛ ለዛ ካንዲዴት ነን። አሁን ባለው ሁኔታ በተለይ ሆስታይል በሆኑ ቦታዎች ቮለታይል በምንላቸው ቦታዎች ላይ አንዳንድ ፖኬት ኤሪያዎች ላይ ኦሮሚያን ጨምሮ ማለት ነው ኢመርጀንሲ ሊያሳውጁ የሚችሉ ስታትስኮች አሉ አሁን ባለው ሁኔታ። ሌላው ደግሞ ያው መንግስት እንግዲህ ህዝቡ መንግስትን የሚመሰረተው ለምንድን ነው? የተሻለ የፖለቲካ ሁኔታ ዲሞክራሲያዊ ስርዓት ለመገንባት እና ኢኮኖሚ እድገት ለማምጣት። ከዛ ውጪ ምርጫ ገነት የሚያስገባ ትኬት አይደለም። ይህን ነው እንፈልገው። አሁን ኢትዮጵያ ውስጥ ያሉት የሚንቀሳቀሱት ኃይሎች ይህን ማምጣት ይችላሉ ወይ? ከብሔር አመለካከታቸው ያልወጡ የብሔር ካባ ለብሶ የሚንቀሳቀሱ ሰዎች እንዴት ነው ለኢትዮጵያ የሚያስቡት? እንዲህ ነው ኢትዮጵያ ማስቀጠል የሚችሉት? ጎን ለጎን እንኳን ቁጭ ብሎ መወያየት የማይችሉ ሰዎች ኢትዮጵያ ውስጥ ዲሞክራሲ እናመጣለን፣ ኢትዮጵያ ውስጥ ኢኮኖሚን እድገት እናመጣለን ብሎ ማሰብ የተሳሳተ ነው። ብቁ አይደሉም ለዲሞክራሲ ምርጫ። አሁን ባሉ ሁኔታ ዲሞክራሲያዊ ስርዓትን ማስፈናለን ራሳቸውም ምርጫ ውስጥ ለመግባት የሚያበቃ የህልውና አሚን ይሄ ካራክተር የላቸው በዚህ አስባለሁና። ለዚህ በዚህ ባለው ሁኔታ አሁን ምርጫ ውስጥ መገባቱ መንግስት ፕሮባብሊ የሚሆነው እነዚህ ሰዎች ምርጫ ላይ ያሸንፉ ይችላሉ፣ ሀገሪቷ ወደ አልተፈለገ መንገድ ልትሄድ ይችላለች፣ ቢያንስ ለሁለት ሶስት ዓመታት ምርጫን ተከትሎ ይመጡ ቫዮለንሶች ይከተላሉ ብዬ አስባለሁ። እሺ፣ አመሰግናለሁ ዶክተር። ይህን ጥያቄ እንደ ማጠቃለያ ለእርስዎ ልስጦትና ከዛ ወደ ምንሄድበት እንሄዳለን። አሁን እንግዲህ በርካታ ነገሮችን አንስታችኋል በተለያየ አቅጣጫ ማለት ነው። የፖለቲካ ፓርቲዎች የተሻለ የየራሳቸው አንዳንዶቹ የተሻለ አማራጭ የላቸውም የሚል ነገር ተነስቷል። በቃ በሆነ ፎልደር ውስጥ ህብረተሰቡን ከተው ማስኬድ ይፈልጋሉ የሚል ሀሳብ አለ። በአንድ ጎን አማራጭ አለን የሚሉት ደግሞ ፈቃድ እያገኙ አይደለም፣ በመላው የኢትዮጵያ ክልሎች ማለት ነው። ይሄ ምንድነው? በተለይ አሁን ከብሔር ጋር በጣም ተጎራኝቶ ያለው ነገር ትንሽ ቆይቶ አደገኛ ምናልባት ይሆን ይሆን የሚል ሀሳብ አለኝ እኔ ኢትዮጵያ ውስጥ። ምክንያቱም ኬንያን እንደ ምሳሌ የወሰድን እንደሆን በእኛ ደረጃ እንደዚህ አይነት ችግር የለባቸውም ከብሔር ጋር በተገናኘ። ነገር ግን የራይላ ኦዲንጋና የኡሁሩ ኬንያታ ምርጫ ጊዜ በጣም አደገኛ ችግር እንደነበረ በጣም አስታውሳለሁ፣ ሁለቱ ጋር ማለት ነው። እና እዚህ ጋር ደግሞ ከሁለት ያለፈ በርካታ ችግር አለ ከብሔር ጋር በተገናኘነ እሱ ነገር እንዴት መታየት አለበት የሚለው ነው። እንደ ማጠቃለያ ግን እንደ አንድ ኢትዮጵያዊ ምሁር ምንድን ነው እናንተ ሪኮመንድ የምታደርጉት ከዚህ ከምርጫው አንጻር? እሺ፣ አሁን እኛ ሀገር ኢትዮጵያ እንደ ሀገር መቀጠር አለባት። አለበለዚያ ሶሪያን አይተናል፣ ሶማሌን ጎረቤታችን አይተናል። አገር ሲፈርስ ምን ሊከተል እንደሚችል ህገ መንግስቱ ላይም ገባ። ላለፉት 25 ዓመታት የብሔር ጉዳይ ተቀነቀነ፣ የብሔረሰብ መብት አልተከበረም ኢትዮጵያ ውስጥ ሴንትራሊ መናገር የምንችለው። ምክንያቱም በብሔሩ ስም የተደራጁት ኤሊቶች የራሳቸውን ገቢ፣ የራሳቸውን ዝና፣ የራሳቸውን ኑሮ ነው እንጂ ያደላደሉት ለብሔሩ ወክልነል ለሚሉት ብሔር ጠብ ያለ ነገር ያመጡለት ነገር የለም። ስለዚህ አሁን 80 አካባቢ የብሔር ፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። ከክልላቸው ከዛ ከሰፈራቸው የዘለለ አገር አቀፍ ራዕይ የላቸውም አብዛኞቹ። የአብዛኞቹም ፖለቲካ ፕሮግራም አንብቤያለሁ፣ ኢቫሉዌት አድርጌያለሁ። ይልቁኑ ምንድነው በጣም ስስ ናቸው፣ ለጠብ የቀረቡ ናቸው። እነዚህን ማቀራረም መቻል በህግ መዳኘት አለበት። አገሪቷ የዲሞክራሲ እንትን ህግ አላት፣ አገሪቷ ህገ መንግስት አላት። ህገ መንግስቱ ምንም እንኳን የውዝግብ መነሻ ቢሆንም በእንደሱ እየታረቀ የሚሄድበት መንገድ ነው እንጂ የፈለገበት ይሄድ የምንልበት ጉዳይ አይደለም። የፈለገበት ሊሄድ አይችልም፣ ምክንያቱም ይፈርሳል። ከዛም በኋላ ስደተኞች ነው መሆኑላችን ሳይሆን የምንደራደርበትን አቅም መፍጠር አለብን። ስለዚህ እንደኔ ምርጫው ውዝግብ ካለ መንግስት እንደ አንድ
አክተር ወይም ተዋናይ ከሱም ይተበቀው ነገር ማረግ አለበት። አንደኛ የፍትህ ተቋማቱን የፖሊሱን የደህንነቱን የፍርድ ቤቱን የሚዲያውን የምርጫ ቦርዱን ገለልተኛ ሆነው ሊያስፈጽሙ የሚችሉበትን አቅም መገንባት አለበት። ከሩጫ ይለቅ መካን ተሩጦ መጨረሻው ምንድነው? አላማው ግልጽ አይደለም። አለበለዚያ ኢንጂነርድ ነው የሚሆነው። መንግስት ሊያሸንፍ ነው ስለሚል ከወዲ ሁሉም ሰፈሩን ይቆለፋል። ከዛ የመንግስት ሉዓላዊነት በኃይል የሚከበርበት ሀገር ይሆናል። ምክንያቱም አሸንፍ ያለው ስለሚል ጠመንጃው መጠቀም ይጀምራል። ወደማንፈልገው ለንሸሸው ካለነው እንትን ውስጥ ነው ተመለሰን ቦክስ ውስጥ ነው መንገባ። ባለፈው እንደዚህ ተጨቁናል፣ አሁን ደግሞ ጨቋይ መንግስት ነው የሚመጣው። ሁለተኛ ምርጫ ቦርድ ተአማኒነትን ሊፈጥር የሚችል የስራክ መዋቅር መዘርጋት መቻል አለበት። በሚዲያዎች ላይ ቀርቦ የሚሰሩትን ስራ ለምንድነው ድብቅ የሆነው? ምርጫ ቦርድ ገለልተኛ ነው፣ የህዝብ ነው፣ ያገር ነው፣ ምን እንደየሰራ እንደሆነ ክፍት አርጎ ማሳየት መቻል አለበት። ተአማኝ ሰው ልቡን እንዲጠልበት ከዚያም በኋላ ይሄ ምርጫ ቦርድ የሚያደርገው ነገር እቀበላለሁ የሚል እንደ ቁመናውን ስግረ መንገድ እንዴት ገመገማችሁ? የምርጫ ቦርዱን ራሱ ቁመናው አሁን ስናየው ገና በመዋቀር ላይ ያለ ነው። ይሄን ዲሞክራሲያዊ የሆነውን ይሄን ብጥብጥ የተሞላበትን ላለፉት 28 አመት ያልተወራረደ እዳ ያለበትን ምርጫ ባጭር ጊዜ ለማስፈጸም ይችላል አይመስለኝም። ትንሽ ጊዜ ቢሰጠው ጊዜ ይፈልጋል። አሁን ነሐሴ 10 ከሆነ በዚህን ጊዜ ምን ሊሰራ ይችላል ምርጫ ቦርድ? እና ያልተወራረደ እዳ ያለበትን ምርጫ ቦርድ ነው ሰዎች የተገደሉበት፣ ሰዎች የተሳዘሩ። ምርጫ ቦርድ ፈጽሞ ተአማኒነት ያጣበት ሀገር ነው። ያንን ተአማኒነት ለማምጣት ውዝግቦችን እየቀረፈ መሄድ መቻል አለበት። ኡታዎችን መስማት አለበት። ለምንድን ነው ሰው እየጮህ ያለው? ግመሉ ውሻው መጮሁን ይቀጥላል ግመሉም እየሄደ ነው አይደለም? ውሻው መጮህ ማቆም አለበት። ግመሉ በአግባቡ እንዲሄድ ውሻው መጮሁን ማቆም አለበትና ተአማኒነትን ተክሎ ማለፍ አለበት። የፍትህ አካሉ ፖሊስ ታማኝ አሁን ፖሊስ በየቦታው እንትና ገለልተኛ አይደለም። መከላከያ ሰራዊት ላይ ሰው ሪዘርቬሽን አለው። ሚዲያ በቃ ሰው የሚጮህበት ሆናል። ፍርድ ቤቶች የሚጮህባቸው ናቸው። ደህንነት የሚጮህበት ነው። ስለዚህ እነዚህን ገፍቶ ከጉያው አስወጥቶ ለህዝብ እንዲያገለግሉ ማድረግ አለበት መንግስት። እነሱም ክሌም ማድረግ አለባቸው እኮ የህዝብ መሆናቸውን ከመንግስት ተናጥቀው መውጣትና ነፃ መሆን መቻል። እስከ መቼ ነው መንግስት ጉያ ሆነው የመንግስት ሱቆ ነው የሚከርቡት? እነሱም መቆም በእግራቸው መቻል አለባቸው። ሌላው የፖለቲካ ፓርቲዎች ናቸው። የፖለቲካ ፓርቲ ማሸነፍ ይፈልጋል፣ አገር መምራት ይፈልጋል፣ ስልጣን መውሰድ ይፈልጋል። ስለዚህ ምንድን ነው ወደ ሲስተም መግባት አለበት። አሁን አብዛኞቹ የፖለቲካ ፓርቲ ስድድብ ነው፣ ጸያፍ ነው የሚታየው ነገር። ወደ አንድ ፖለቲካ ፓርቲ የራሱን የሆነ መብት ሲያስከብር የሌላውን መናድ የለበትም፣ የሌላውን መንቀፍ፣ የሌላውን መስደብ የለበት። በስም እየተጠራሩ የሚሰዳደቡበት ልሂቃን ያሉበት ሀገር ነው። ስለዚህ ወደ ሲስተም መግባት እንደ የሰለጠነ ፖለቲካ ለማራመድ ነፍሰ በላ የሆነ ፖለቲካ መቆም አለበት። አሳዳጅ የሆነ ፖለቲካ መቆም አለበት። ይህ ወደ መሃል መጥቶ የተረጋጋ አገር ነው። ዝና አይደለም፣ ስልጣን አይደለም፣ ገቢያ አይደለም ትኩረቱ። አገርን ማዳን የህዝብን ሉዓላዊነት መጠበቅ መሆን አለበት። ዘመን ተሻጋሪ ሐሳብ ይዞ መምጣት፣ ለሐሳብ ልዕልና የሚገዛ የፖለቲካ ፓርቲ መኖር አለበት። በቃ አሸናፊ ሐሳብ ይሄዳል። በቃ ኃይሌ ገብረስላሴ ያሸንፋል፣ ሌላው መዳሊያ ያጠርቃል፣ ሌላው ወደ ቤቱ ይላመን አሸንፎ። ስለዚህ እንደዚህ ገዢ ሐሳብ ሲመጣ ከማንኳሰስ ከመጥለፍ ይልቅ ወደ ማል ለመቃወም ብቻ መቃወም ምን ያረጋል? ማዕከላዊ መንግስትን ጠልፎ አዳክሞ ምናም ዕውቅና ነስቶ ማዕከላዊ መንግስት ሲጠናከር ነው እኮ ዲሞክራሲያዊ ምርጫ ሊደረግ የሚችለው። ማቴሪያል ፕሮቫይድ ያረጋል፣ ምህዳር ይፈጥርልሃል፣ ሚዲያ ይሰጣል። አዳክመን ከተቀባይነት ውጪ ማዕከላዊ መንግስቱን ካደረግ ነው ለማንም አይጠቅም። ማዕከላዊ መንግስት መጠናከር መቻል አለበት፣ በእግሩ መቆም አለበት። መገናኛ ብዙሃን በህጉ መተዳደር አለባቸው። የግልም ቢሆኑ አንዳንዶቹ የመገናኛ ብዙሃን ጦርነት ነው የሚያወጁት። በጣም ጽንፈኛ የሆኑትን አሁን ፖለቲካ ምንድን ነው የሆነው? ብሔር ሱቅ ነው የሆነው። ሱቅ ነው። ማንም እኔ ብሔሬ ማንም ብሔር የወከለው የለም። ይመጣና የጦርነት አዋጅ ምናምን አውጆ ነው የሚሄደው። ይሄ ኃይል ይባል ይገባል። ሚዛናዊ የሆነ ሁሉም ሊያስተናግድ የሚችል ነገር መድረግ አለ። ግብረሰናይ ድርጅቶችና የሲቪክ ማህበር አባላት ስራ መስራት አለባቸው። ዝም ብሎ ፈንድ እያቋቋመ አዳዲስ መኪና እየገዛ መዞር አይደለም። ሆቴሎች ላይ፣ ሬስቶራንቶች ላይ መዝናናት አይደለም። የሲቪክ ማህበራት እነዚህ የፖለቲካ ፓርቲዎቹ ሊወያዩ ፓርቲያቸውን ፕሮግራማቸውን ሊያስተዋውቁ ሊሸጡ የሚችሉበትን ፎረም መፍጠር አለበት።
ፕሬስ መፍጠር አለበት። አዳራሾች እየተከራየ ፖለቲካ ፓርቲዎችን ማከራከር መቻል አለበት። ማምን ሐሳብ አለው? ማምን ይዞ መጥቷል ለህዝብ? ለህዝብ የሚገልጽበትን መንግስት ብቻ ሊሸከም አይችልም። የፖለቲካ ፓርቲዎችን ድርድር፣ የሲቪክ ማህበራት አንደኛ ስልጣና መስጠት፣ ለፖለቲካ ፓርቲ አባላቶች፣ ለደጋፊዎች ስልጣና መስጠት፣ ለመራጭ ስልጣና መንግስት በበጀቱ ላይ ይችላል። ስለዚህ እንዲጣልቃ የገቡ ሲቪክ ማህበራትና ዲፕሎማቲክ ሶሳይቲው ግብረሰናይ ድርጅቱ መሳተፍ ነው። ይሄ ያገር ጉዳይ ስለዚህ ስራ መሰራት አለበት። አልተሰራም። የመንግስት ተቋማት፣ የመንግስት ገንዘብ፣ የመንግስት ሀብት ለምርጫ ጉዳይ መዘረፍ የለበትም። መንግስት አሁን ወደ ውድድር ሲገባ ራሱን ችሎ ነው ፖለቲካ ፓርቲ መወዳደር ያለበት እንጂ ገንዘብ ሚኒስቴርን፣ ትምህርት ሚኒስቴርን፣ ጤና ጥበቃ ሚኒስቴርን ምናምን ሚኒስቴሮችን መጠቀም የለበትም። እነሱ የህዝብ ናቸው። ምዝበራን ማቆም መቻል አለበት። አሁን እንደዚህ እንደዚህ መከደረግም ካለ ህዝብ የማይፈልገው ፓርቲ እንዳይመራው ይፈልጋል። ከጭቆና መውጣት ይፈልጋል። የተረጋጋ ኢኮኖሚ መዳ ጽንፈኞችን፣ ይሄ አሉባልተኞችን፣ ይሄ ጦርነት አዋጅ ነጋሪት የሚጎስሙትን ኃይል ይላቸው ይገባል። ህዝብ ይችላል። ሌላው ደግሞ በተለይ ወጣቱ እንዲሁም አንድ አባባል አለ፣ አንድ ካንድ አክቲቪስት የሰማሁት፣ ባንድ ፉጨት ሰብስበን ባንድ ፉጨት ምን በተናቸው ወጣቶችን ፈጥረናል አለ። ይሄ ለወጣቱ ሞት ነው። በፉጨት ተሰብስቦ በፉጨት የሚበተን ወፍ ብቻ። ሰው እንደ ሰው ቆም ብሎ አገናዝቦ ማመንድን ነው ለነገ ምን ይጠቅመኛል፣ ነገ ራዕይን ወጣቱ ነው ራዕዩ ነው የሚበላው። የፖለቲካ ፓርቲ አባል እንትንም ባለስልጣናት ቢሮ ነው የሚቀመጡት፣ በተንደላቀቀ መኪና በብሔረሰቡ ስም እኔ ብሔርን ወክላለሁ ብሎ በሚሰበስቡት መዋጮ የተደላደለ ቤት ውስጥ የተደላደለ መኪና የተደላደለ ኑሮ ነው የሚኖሩት። ወጣቱ ነው የሚሞተው። ናውጣ ባሉት ቁጥር ከመንግስት ደህንነት አካል ከመከላከያ ጋር ከፖሊስ ጋር ከጠመንጃ ጋር እየተጋፈጠ ነፍሱን የሚሰዋው ደሙን የሚያፈሰው ወጣቱ ነው። ይህ የወጣቱ ዘመን ነው። እኛ እናልፋለን፣ ከስክሪን እንወርዳለን። ስክሪኑ የሚቀበለው ወጣቱ ነው። ነገር ግን ማዕከላዊ መንግስቱን አዳክሞ መደማመጥ ጠፍቶ መነጋገር ጠፍቶ ሀሳብ መቀያየር ጠፍቶ የፈረሰ አገር ከሆነ እንደ ሶሪያ ወጣቶች ስደተኛ ሆኖ ነው የሚሄደው፣ ራዕዩን ነው የሚያስበላው። ስለዚህ ወጣቱ ረጋል ይገባል። እሺ፣ እጅግ በጣም አመሰግናለሁ ዶክተር። ዶክተር ፍርዲሳ እስቲ እንደ ማጠቃለያ እንደ ምሁር ምን መሆን አለበት ይላሉ? እኔ አንድ ቁጥር አንድን ሀገር ሊያስቀጥል ኢትዮጵያ ትቀጥላለች፣ ምንም ስጋትም የለም። ግለሰቦች ተነሱና ተደራጁና ህዝብ አልተቀበለን የምትላሉ የምትፈርስ ነገሮችም አይደለም። ግን አንዱ ነገር መተማመንን ማምጣት መቻል አለበት። መንግስት መተማመንን ማምጣት መቻል አንዱ ነገር ነው። መተማመን የሚመጣ ደግሞ ተፈጥሮን ስታከብር ነው። ብሔር ተፈጥሯዊ ነው። እኔ አሁን ዜግነቴን ኤርትራ ብሄድ ኤርትራዊ ሊሆን ይችላሉ፣ ግን ብሔሬን አልቀይርም። ይህን ካልክ ኢትዮጵያ ማለት እኮ ሌላ ሀገር አይደለም። ኢትዮጵያ ሰው ነው የሰራት፣ ብሔሬን ደግሞ እግዚአብሔር ነው የፈጠረው አይደለም እንዴ? ስለዚህ ተፈጥሮን ስናከብር ተከባብሬን ነው የምንኖረው። ተጋብቷል፣ ህዝቡ አብሮ በልቷል፣ አብሮ ተፈቃቅሮ ነው የምንኖረው። እኛ ስለነካካን በተለይ ደግሞ አሁን ኢትዮጵያ የምትለውን ሀገር የምትለውን የንግድ ምልክት ይዞ የሚሄዱ ሰዎች ናቸው ሀገሪቷን እያፈረሱ ያሉት። ልባቸው ውስጥ የለችም ኢትዮጵያ የምትባል ሀገር የምትባል። ለዳቦ ነው የሚሄዱት፣ ከልባቸው ውስጥ የለም። እነኚህ ኦተንቲክና እውነተኞች አይደሉም። አንደኛ እውቀትም ያንሳቸዋል። ብዙዎቹ ሀገርን ይምሩ ወደ ኢትዮጵያ ስላልኩ ኢትዮጵያን ይወዳሉ እንዴ? የንግድ ምልክት አደረጓት እኮ ይህችን ሀገር ሊያፈርሱ ነው። ስለዚህ ተፈጥሮንና ሰው ሰራሽን ለይቶ ማየት የግድ ነው የሚሆነው። ኢትዮጵያን የንግድ ምልክት አደረጉና ኢትዮጵያ ሊያፈርሱብን ነው። እንወዳታለን ይቺን ሀገር። ስለዚህ ብሔርን ካላከበሩ ኢትዮጵያ አትቀጥልም። ይሄ እኮ ኢትዮጵያ እኮ ነው፣ ሌላ ሀገር እኮ አይደለም። እንደ አሜሪካ ከየትም ተጠራርቶ አገር የተመሰረተ አይደለም እኮ። ይሄ የራሱ ባህል፣ የራሱ ህግ፣ የራሱ ህግጋቶች ያሉት ነው። አገሪን መምራት በዛ አንጻር ነው። አሁን ወንድሜ መንግስት ነው ድጎማ የሚሰጠው። ለማን ነው ድጎማ የሚሰጠው? ለሀብታም ክልሎች ድጎማ ይሰጣል መንግስት? አይሰጥም። ህዝብ ነው መንግስትን እያስተዳደረ ያሉ። ህዝብ ነው መንግስትን ለኦሮሚያ አሁን መንግስት ይሰጣል እንዴ? እንዴት ለኦሮሚያ መንግስት ይሰጣል? አሁን እንደውም የህዝብ ልጆች ትምህርት ቤት ላይ ዞር አለሁ፣ ኳሊቲ ኦዲተር ነኝ፣ ዩኒቨርሲቲዎችን ዞር አለሁ። ውሃና ንጹህ ውሃና ሽንት ቤት የሌላቸው ሃይስኩሎች አሉ።
ويراس ورك كذانو موتا بونا كذانو موتا حزبني يانور يالو مان منغستني يانور يالو حزب نو يهنن ما مقبل አለበት ስለዚህ በሶስተኛ ደረጃ حزبን ማክበር አለበት መንግስት ተፎካካሪዎችም حزبን ማክበርና حزبን መፍራት አለባቸው ዲሞክራሲ የሚመጣው حزبን سنናከብርና حزبን سنፈራ ነው ኢትዮጵያን እናሳድጋታለን ለምሳሌ ክብሩ ገዱና ክብሩ ለማኮ ፍቅር አምጥቶ ነበር ግን ሶክ በደረቴዎቹ ኢትዮጵያን ስም እየጠሩ በየመንገዱ ይሄዱ ሰውን አዝበረገጉ እንጂ ህዝብ መቼ ጠራ ሀገሩን ሀገሩን የሚጠላ ኢትዮጵያዊ የለም ግን ቁንጽል ዕቀት ኖሮ ሰው ወደ ፖለቲካ ይገባል ቁንጽል ዕቀት ስለዚህ ተፈጥሯዊንና ሰው ሰራሽን መለየት የግድ ነው የሚሆነው ህዝብ መሰረት ነው ከንግድ ምልክቱ መውጣት የግድ ነው የሚሆነው አሁን ያሉት ምናልባት አንድን ሀገር ማስተዳደር አንደኛ ተቋም ያስፈልጋል ሲስተም ያስፈልጋል ሰው ያስፈልጋል አሁን ከመመጡት ከመጡት እኮ የነሱ አማራጭ የላቸው ማን ነው የፈተሸው አማራጭ ስላላቸው እኮ ነው ህዝብ እኮ ነው ከኛ በላይ የሚመጡ ህዝብ እኮ እንደ ጎርፍ እኮ ነው አንዳንድ ድርጅቶች ጋር የሚሄደው ስለዚህ አማራጭ ሐሳብና የአማራጭ ማስተዳደርና ኢትዮጵያን ገፍትሮ የማያዝና የማስተዳደር አቅም ያላቸው እምቅ አቅም ያላቸው ድርጅቶች አሉ በብሔር የተደራጁ ስለዚህ የንግድ ምልክት አድርጎ አገሪን ማፍረስ የተደበቀ ሴራ ነው የፊተኛው ከፊተኛው ከጥንት እቺ ሀገር አንድ ጊዜም በሰላም ኑራ አታውቅም አሁን ግን ለተወልድ ማልፈልበትም ተወልዱ ተማምኖ ተፈቃቅሮ ከሰመን ደቡብ ምስራቅ ምዕራብ ተንቀሳቅሶ መስራት መቻል አለበት ማንከለከለ እኔ ተወለድኩበት አካባቢ ትልቁ ሱቅና ትልቁ ምግብ ቤት የጉራጌ ነው ለምን ጉራጌ ስራው ነው የሚሰራ ይቃይሉ ለውረስ ሊግደል ያይልም ያንተን ምንጭ ነው ጸበላ አረጋለሁ አይልም እንትና አይልም ስለዚህ ማነካቸው ጉራጌ አሁን ተከብሮ ነው የሚኖረው ነው ተወለድኩበት በጣም ገጠር ውስጥ የነሱ ሱቅ ነው ትልቁ ነገር ምግበት ሚኒስተር ሲሄድ እዛ ነው የምንወስዱ ስለዚህ ራሳቸው ነው የፈጠሩት የንግድ ምልክት ያደረጉት ሀገሪንና እነኚህ ነገሮች ካደረግን ኢትዮጵያን እናስቀጥላታለን ተፈጥሮ ላይ ፎከስ ማድረግ ተፈጥሮ አይሻርም ለዘመናት ለ150 አመት ህዝቡ የደማበት የተጋደለበት ደሞ ለተፈጥሮ ለእውነት ነው እንጂ ለሰው ሰራሽ አይደለም እጅግ በጣም አመሰግናለሁ ዶክተር ፍሪሳ እንደመሸጋገሪያ ለርሶ ሰጣለሁ ምንድነው አሁን እሳቸው ካነሱት ነገር እኔ አንድ ምጋራቸው ምቀበላቸው ሐሳቦች አሉ ምንድነው ፖለቲካ ፓርቲዎች በብሔርም ይደራጁ በአገር አቀፍ ደረጃም ይደራጁ ብሔርን ማክበር አለባቸው ሰውን በሰውነቱ ማክበር አለበት ህዝቡ መከበሩን ቼክ አድርጎ እንደው እንዳልተከበረም እንኳን በገባው ጊዜ ሪአክሽኑ ምን መሆን አለበት የሚለው ነገር ስንመለከት መቅጣት አለበት የሚቀጣው ግን በድምጽ ነው መሆን ያለበት ነው የሰለጠነውና ዘመናዊ የሆነው መንገድ እኔ የሚመስለኝ አሁን ከሳቸው ሐሳብ ምጋራው እኔም አልፈልገው የፖለቲካ ፓርቲ መጥቶ ከሆነ ፖለቲካ ፓርቲው ሐሳቡን ያንሸራሽር ሁሉ ነገር ያስኪደው መጨረሻ ላይ ግን ስለማልፈልገው እኔንም ስለማይወክለኝ በደምጽ መቅጣት ነው የሚኖርብኝ የሚል ሐሳቤ እንደው ቢለመድ ጥሩ ነው ለማለት ነው አመሰግናለሁ እንግዲህ ሁለት በተነሱ አሁንም ዶክተር ፍድሳ ባነሱት ነገር ላይ ኮሜንት ሳላደርግ ባርፍ ትክክላለም ይችላልስልኩ አንደኛው ስለዚህ ብሔር ተፈጥሯዊ ነው የሚባለው ነገር ትክክል አይደለም እኔ ያንተን ብሔር በደም አላቀም በማቁ በቋንቋና በባህል ነው ቋንቋና ባህል ደግሞ አማራው ይዶ ኦሮሚያ ላይ ቋንቋ ይለምዳል ባህል ይለምዳል ለዚህ ተፈጥሯዊ ነው የሚባለው ነገር ትክክላል ነው ግን ፖለቲከኞቻችን እንደ ኢንስትሩመንት ተጠቅመውታል ስታዳ ለምዳት ባጭር መንገድ እንዳልኩ ፖሊሲ መቅረፍ ትልቅ ስራ ነው ሪዮት ዓለም መንደፍ ትልቅ ስራ እኮ ነው ይሄን ሁሉ ከመሰራ ቢኮዝ ወቀት ጠይቃል ተወዳዳሪነትና ኮንፊደንስ ይፈልጋል ከዛ አሱንተተ አጭር መንገድ ይያለል የብሔር ካባ ለብሰ እኔ ነጻውጭ ነኝ የብሔር አንተ ባልነበረ ትርክት ወይም ራስ ፈጥረው ሊኖር ይችላል ያንን ታሪክ እንደገና አድቮኬት ይያረክ ህዝቡን ሞባይላይዝ ማድረግ ሲችል ኢትዮጵያን ህዝብ ቀላል ስለሆነ በዚህ በብሔር ተጨቆናል ዳቦን ቀምሶ በልቷል ድሮ አባት ከሊ አባት ያንተን አባት ዳቦ ቀምቶ በልቷል አሁን እኮ by the way ይሄ የኮንፊደንስም ችግር ይመስለኛል አሁን አንዱ ብሔር አንዱን ብሔር በዚህ በሰለጠነ ዓለም ላይ ዓለም አቀፍ ህጎች ባሉበት ሁኔታ ሁሉም ተማረ የሚለው ህብረተሰብ አካል ይያለው አንዱ ብሔር የኔ መብት ይጥሳል ብሎ ማሰብ ትክክለኛ ይመስለኝ ደሞ አንዱን ብሔር እውነት
የሱን መብት ተሳልሎ ብሎ ካሰ በዚህ ዘመን ትክክለኛ ይመሩ አይደለም። ይሄ መመኑ ለኔ ለዛ ይሄ በር መሰረት ያደረገ ጉዳይ ባጭር ለስልጣ ላይ ለመጣ ከመደረቆች ምንም ነገር የለም። because ባውል ላይ አንዱ በር አንዱን በር ሊያቀፋ ይችላል። ቋንቋ ሊነጥቋችሁ ለማን ማቀፍ ግኑ በቋንቋ መማር ባህልን ኤክሰርሳይዝ ማድረግ አር ማቀፍ ግኑ ተደንቆላላ ከናሽናል ጉድ ያልፎ ኢትስ ኢንተርናሽናል ዋን ለዚህ ያንድና ይደረጋል ብሎ ማሰብ ትክክለኛ አይደለም። ይሄን ማረጋለው ብሎ የሚቀሳቀስ ካለ ነገ የዛን ቋንቋ ቫዮሌት አረጋለው መብቱን ጥሳለው ብሎ የሚቀሳቀስ ካለም ካለ አለም አቀፍ ነባራዊ ሁኔታ አይፈቅድም። የህዝቦች ንቃተ ህሊና አይፈቅድም ይሄንን። ለዚህ በለለ ስጋት ለምንድነው ያግሪቷን ህልውና አደጋ ውስጥ እንከተው? ኢትዮጵያ ከለለሽ ማንንም እንደማይኖር ይሄን ማሰባል ስለምርጫኩም እናወራው ኢትዮጵያ ስላለሽ ነገል ከነ አንድ ክልል ሀገር ሊሆን ይችላል። ሀገር እስኪሆን ድረስ ግን ስንት ጉዳይ አለበት። ለዛሬ ምን መኘውን ነገር ለምናደርገው እዚች ሀገር አካል ሆነን ነው። ልክ ነው እዚች ሀገሪቷ ውስጥ የራሳችንን ክልል እንድንመሰርት ቀጥለንም እንድንገጠል የሚፈቅዱ ህጎች አሉ። ያ ግን በቂ አይደለም ነገ ከኢትዮጵያ ገንጥለን መውጣት ወይም ራስን መንግስት ማስተዳደር። ዓለም አቀፍ ሲስተሙ አለ። ሲስተሙ አሁንም ባለው ሁኔታ ሆስታይል ነው። ራስ ተቻችለ ተፋቅረ ተባርተ እዛው ትኖራለህ እንጂ ነገ ሀገር በትነ 2030 ሆነ ዓለም አቀፍ አካል ሆነ የተባበሩት መንግስታት ድርጅት አካል ሆነ ልትኖራችሉ የለም። ይሄ አሁን ባለው ሁኔታ ሀገራት ሊበታተኑ የሚችሉት ስቴት መሆን የሚችሉት በጣም ሂዩማን ራይት ቫዮሌሽን ከደረሰበት በሄድን መሰረት ያደረገ ጄኖሳይድ ከደረሰ ነው ይላል። የደቡብ ሱዳን መገንጠልያ ነው። ስለዚህ ይሄንን አስፓየር እያደረግን አንድነታችንን ትተን የምንሄደው አካሄድ የፖለቲካ ቅስቀሳ ኪሳራ ነው። ማንም ያተርፍ የለም። ባይዘይ ሁሉም ክልል ሁሉም ብሄር አያተርፍም። ይህንን ካልኩኝ ድጎማንን በተመለከተ እኔ እስከማውቀው እስከ እውቀቴ ድረስ የራሱን ክልል በራሱ በሚሰበስበው ታክስ የሚያስተዳድር ክልል የለም ኢትዮጵያ ውስጥ። እንግዲህ በፌደራል ስርዓቱ መሰረት ልክ ነው ፌደራል መንግስቱ በጣም ጥሩ ጥሩ የሚባሉ የገቢ ምንጮችን ይዟል። ለምሳሌ ይሄ ከስተም ታክስ የምንለው ኢምፖርትና ኤክስፖርት የሚደረጉትን ፌደራል መንግስቱ ታክስ ያደርጋል። ለዚህ ይሄኛው ፌደራል መንግስቱ በገ መንግስቱ በተሰጠው ቤትኛው ማገር ነው። ይሄ በፌደራል ስርዓት ውስጥ ለፌደራል መንግስቱ ጥሩ ጥሩ የገቢ ምንጮች አሉት። ለዚህ ብዙ ስለሚሰበስብ ክልሎች ደግሞ የሚያገኙት ኢንካም ታክስና የሚሳሰሉት ትናንሽ ታክሶች ስለሆኑ ምንጮቻቸው ደካማዎች ናቸው። ፌደራል መንግስቱ ለክልሎች ድጎማ ይሰጣል ነው ኢን ፕሪንሲፕል ይሄትም ያለ ነገር ነው። ወደ ዋናው ጉዳይ ስመጣ ኢትዮጵያ ውስጥ ምን መደረግ አለበት? እንግዲህ እኔ በጣም ግዜው አጠረ እንጂ ኢትዮጵያ ዲሞክራሲያዊ ምርጫ ማካሄድ አችልም ብያል አስብም። ግን ምንድነው ያለንበት ነባራዊ ሁኔታ? ታሪካችን ምንድነው? ዲሞክራሲያዊ ምርጫ ማካሄድስ ኢትዮጵያን ባለች ሁኔታ የህዝብ ንቃተ ህሊና የኢኮኖሚ ሁኔታ ፍጹም ዲሞክራሲያዊ ምርጫ ማካሄድ ትችላለች ኢትዮጵያ? አችልም እንዴ? የድሮው የባለፈው ጠባሳ ራሱ ለዘመናት ያሳለፍናቸው ግዚያቶች ራሱኛ ላይ እንትን አላችሁ ባይዘይ ጠባሳ አላችሁ። ለዛም ነው እንግዲህ ባለፈው ብሄር ተኮር የሆነው ስርዓት ይቅር እየተባለ አሁንም ቢሆን በየመስሪያ ቤቱ የሰዎችን ብሄር እየቆጠርን ሜሪት ቤዝድ ሞራል አለበት ቅጥር ስልጣን ላይ መምጫ መንገድ ሜሪት ቤዝድ ሞራል አለበት እየተባለ እከሌ መስሪያ ቤት ውስጥ አማራ በስቷል እከሌ መስሪያ ቤት ውስጥ ትግሬ በስቷል እየተባለ የሚወራበት ከዛ ከባለፈው ፎቢያ አልወጣንም አሁን ያጥላጥሎብናል። ለዚህ ኢትዮጵያ ከዚህ አንፃር ከታሪኩ አንፃር ካላት ኢኮኖሚያዊ ሁኔታ አሁን አግሪስቶስ ካለው ብሄር ተኮር እንቅስቃሴ የመንደርተኝነት የሰፈርተኝነት ጥያቄ ውስጥ አትምጣብኝ ሰፈሪን እኔ ዶሚኔት የማደርገው ይህ እንግዲህ በሚያሳዝን ሁኔታ አዲስ አበባ ውስጥም ነው መሀል ከተማ ውስጥም ነው የተደረገ ያለው። የአዲስ አበባ እንቅስቃሴ የአዲስ አበባን ከሌሎቹ ኢትዮጵያ ክፍሎች ለይተው የአዲስ አበባ ነፃ አውጪ ተብሎ መደረጉ እንደ ሀገር ኪሳራ ነው ብዬ ነው ማስበው። እኔ ውድቀት ነው እንደ ሀገር። እና ከዚህ አይነት አመለካከት ሳንወጣ የኔ ዘመዶች ሌሎች ክልሎች ይያሉ ሌሎች ዘመዶች ሌላ ቦታ ይያሉ ይሄንን ሳናገናዝብ ብሄርን ብቻ ነፃ ለማውጣት የራሴን ቋንቋ ተናጋሪ ልበለው እንዴ የራሴን ቋንቋ ተናጋሪ ብቻ ለመፈለግ እዚህ አዲስ አበባ ያለውን ወንድሜን ትቼ አንተን ኦሮሚያ ያለውን የኔን ቋንቋ የሚናገሩን አርሶ አደር ነፃ ለማውጣት አንተን የሆነ ነገር አድርጌ ማለት ነው። በዚህ ደረጃ ተደርሷል። ለዚህ በዚህ ባለው ኤክስትሪም የሆነ ናሽናሊዝም ኢትሪክ ናሽናሊዝም ኢትዮጵያ
ምርጫ ብታካሄድ ትፈርሳለች ወይም ትበታተናለች የሚል ሀሳብ አለኝ። ወይም እቺን ሀገር በስርዓት ለማስቀጠል ብዙ ቫዮለንሶች እዚች ሀገር ውስጥ ይከሰታሉ። ምርጫ የማካሄድ አቅም አለን ብዬ አላስበውም። እንግዲህ ቅድም እንዳልኩ ብዙ ችግሮች አሉ። ለምሳሌ ይህ ቫዮለንት ኤሪያዎች አሉ፣ ኮንፍሊክቲንግ ዞንስ የሚባሉት እነሱ ላይ እርምጃ ካልተወሰደ፣ እንዳልኩ ስቴት ኦፍ ኤመርጀንሲ ጨምሮ ሌሎች ጉዳዮች ካልተወሰዱ፣ የዜጎች የመንቀሳቀስ መብት ካልተከበረ፣ ፖለቲካል ፓርቲዎች እንደፈለጉ በየቦታ ሄዶ ካምፔን ማድረግ ካልቻሉ፣ የዜጎች በህይወት የመኖር መብት እየተገደበ ባለበት ሁኔታ ምርጫ ብናካሄድም ምንም ጥቅም የለውም እነዚህ ጉዳዮች ካልተሟሉ ድረስ። ይህንን እያደረገ ያለው ኃይል ደግሞ ነገ ስልጣን ለመያዝ እየተፎካከረ ያለ ፓርቲ ነው። ነገ ስልጣን ቢይዝ አገሪቷን ወዳልተፈለገ ደረጃ ሊወስድ እንችላለን የሚል እሺ። እጅግ በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ ከምርጫ ጋር በተያያዘ ያደረግነው ውይይት የተከታተላችሁትን ይመስል ነበር። ከዚህም ውይይት ደግሞ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። እንግዶቼ እዚህ ድረስ መጣችሁ እንደ አይነት ውይይት ስላደረጋችሁ ዳግም እጅግ አድርጌ አመሰግናለሁ። እሺ እንግዲህ ተመልካቾቻችን፣ የዛሬው በዚያ በቃ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ይህ ሰፊው ምህዳር ነው።